አይ ማዬ ባለ ትዳር መሆኑን ያወቁ ልጅ ከወለዱ በኋላ አፍራት አለ ብለሽ ነው እንዴ? ጭራሽ እኮ ቀብሩ እኮ ጦር ሜዳ ነው ያረው። እኔ እኮ ለግሬዋለሁ ድሮ ገና ሲጀመር ተው ይሄ ነገር ያውሃላ ያውሃላ መዘዝ ያመጣል ብዬ ነግሬዋለሁ። ምን ታወራለች? አሁን ከመሞቱ ሁለት ሳምንት አስቀድሞ እዚህ ልልዬ የተቀመጠችበት ላይ ቁጭ ብሎ ቡና እንዲህ እያቀረብሽ እያፈላሽ ተው ይሄ ነገር ብዬ አልመከርኩትም። ተይ። አዎ አዎ ልጄ ዘነጋሁት። ግን እኮ የዛን ጊዜ የሙሉን ብቻ ነበር ያወራችሁት። ከሙሉ ውጪ ያለችውን ውሽማኔ በምን አውቃለሁ? እንደ ዛሬ ያው እናንተ እንደሰማችሁት ነው የሰማሁት። እኔም እንደ ቆይ ግን ልጆቹ አባዬ አባዬ ብለው አለቀሱ? አዎ ልጆቹማ ደርሰውለታል። ደርሰውለታል። አንዱ እንዲያውም እኮ የባንክ ማናጀር ሆነ ነው የሚባለው እኮ። እኔ የምለው እንደው መጨረሻቸው ግን ምን ሆነ? እናንተ እኮ ለቀስተኛውን እናስተናግዳለን ብላችሁ ነጠቅና ጠቅ ብላችሁ ከፊት ሄዳችሁ ኋላ መጣ። እንዳየሽው እንግዲህ ግባተ መሬቱ በስንት ግርግርና ውካታ ተፈጠመ። በኋላ የህይወት ታሪክ ነበብ ኑ ተቀመጡ ሲባል ጉዱ መጣልሻ እናቴ። ኦ ሴቶቹ ሁሉ መጡ። እጂቺ ባክሽ ሰነት ደም እንደው ምን እንደ እሱ ሲያራረግ ያለፈረው አንቺ ስትናገሩ ለምንድን ነው የምታፍሪው? ሴቶቹ አትበይ ሚስቶቹ በይ። አዎ ሚስቶቹ ሚስቶቹ እጂቺ ምን እጂ ደም ምን ቀዳዳ ትልቅ ሰው ሲያወራ የምትንጠለጠዩ ነገር አለ። ካልሆነ ዞር በይ አሊያ ደግሞ ዝም በይ ሰብሰብ በይ። ምን ትላለች እቺ? ይገርምሻል፣ በአንዱ አግዳሚ ላይ አራት ሚስቶቹ ቀጥሎ ባለው አግዳሚ ላይ 12 ልጆቹ ተቀመጡ። አቤት ሀዘኑ ቀብቶ የሚስትና የልጆቹ ሰባዊ ዝግብሽን ነበር በለኛ። ኋላ የህይወት ታሪክ ሊነበብ ደግሞ አንባቢው ማነው ክፍሎ? እናቴ እኔ ልደንግጥለት እንዲች ጽ ወረቀቷል ክፍሎ እኳል ከባለቤታቸው አለና የትኛዋን የጥቀስ ኢኔና አደነጋገጥ እንዲሁ ፍሬን እንደያዘ መኪና ቀጥል አለልሽ ምድያን ያለ እንዲሁ አይ አይ እንዲሁ ተኝ እስቲ ለምን አይ እንዲሁ አይ ክፍሉ እንዲሁ ሚስት ብሎ ማንን ጠርቶ ማንን ይተው እስቲ እንዲሁ እኮ እንዲሁ ግን ነው ብቻ። አቤት ቅሌት አቤት ቅሌት። በኋላስ ምን ኋላ አለ ብለሽ ነው እንዴ? ምን ታወራለች እንዴ? መጀመሪያውኑ ተበላሽቶ አንዴ ምርን የተቀቀውን ነገር ኋላ ሴቶቹ ጠቅላላ ማለን የሚሉትን ማስረጃ ሰብስበው ለድሮ ዳኛ አምጥተው ሰጡ። እንግዲህ ኋላ የሚሆነው እናያለን። እርፍ በእናት አባዬ መጨረሻውን ንገረን እንዴ። ሌለየ አንቺ ምን ነው እንደ ለወሬ የበቃው ባልቴት ነኝ አልሽሳ? አረ ተሰብሰቢ እንዴ። ምን ትጨማለቃለች እቺ? ምን ሆነሻል? ይሄ እኮ ወሬ ነው፣ ሳይንስ አይደለም ቴክኖሎጂ አይደለም። ምንድን ነው እንዴ ማለት ነው? አይደለም እንዴ? እና ታዲያ እናንተ ለምን ታወራላችሁ? እናቴ ልልይ ሐኪም አዞልን እኮ ነው ወሬውን አውሮ ብሎ ታዞል። ይኸው ጠዋት ሁለቴ ከቡና ጋር፣ ቀን ሁለቴ ተመሳ ጋር፣ ማታ እራት ላይ ሁለቴ አውሮ ብሎ እኮ ነው። እንደዚያ አይደል? አዎ ትሪሽ አባቷቺ ወረኛ ምን አባቷቺ የእናቷ ልጅ። እሺ እስቲ ቀጥሉት። ለቅምሻ ያክል ይበቃሻል እናቴ። ዝርዝሩን ለማውራት ክፍያ ያስፈልገኛል። እንትን ደግሞ ይከፈላል፣ ችግር የለም እኮ። መጀመሪያ ቀብድ ያስከፍላል። ደግሞ ለቀብድ ባሻ ቡትና ናልሳምና ና ይጂ ወለሳ እና አረኩኝ። ለምን ትቆጫለሽ? እኔ እኮ ያንቺ ግምጃ ቤት አይደለሁም። ያንቺ የጣልሽውና ያዘረከረክሽው ነው ቃኔ። የት አቀንሻል? እጅ ግቢ እኮ ነው ልሰብ። ሰናይቴ አሁን የተናደድሽው እቃ በመጠየቅሽ አይደለም፣ እንዴት አቋረጠችኝ ብለሽ። ይቅር በቃ ተይውሽ እናቴ። አንተ ደግሞ ምን ሆነሃል? እኔ እኮ ልስም እንደው ስል እኮ ነው የመጣሽ። ምን አስር ጊዜ ማየ ማየ ትለኛለች። ይልቅ ወሬውን ልቀጥልልሽ፣ ባይሆን ቀብዱ በዳይ ያዝብሻል። አንተ ደግሞ የት ይሄድብሃል? ከኔው ጋር ይቀመጥልሃል። እሺ በእናትህ እስቲ ንገረኝ ባሻ። በኋላ ሰው ሁሉ እግዜር ያጥናሽ ብሎ ሊሰናበት እየተጠጋ መጣልሽ። እንደው ግራ ግብት ተለው ሰው ሁሉ አይዘድሩ። እኔ የምለው እንደው ከቤት ያለችው ግን ምን አለች? ታነባለች። ሌላማ ምንም ቃል የላትም። እውነቴን ነው። ገለህኝ ሄድክ ገለህኝ ሄድክ ገለኝ
የጠፋው ስጠፍቷልቶ ያኔ ታሞተኝቶ ይያለ ልጠይቁት ስትሄዱ ነገሩን ቢነግራችሁኮ መላመላ ማረክ ትችሉ ነበር ባሻ አሁንኮ ጉድሱ አይደለም ታያለሽ ምን አለ ባሻ ትኛለሽ ሰልስቱ ሳይወጣ ይጨርሳሉ አ የ ተውናት የወለዱት ሁሉኮ ልጆቻቸውን ሰብስበው ይመጡ አዝኖ ይመስላል እንዴ ያንን ሀፍት ለመቀራመት ነው እንጂ እሷ አጣ በጣም አጣፋ በእውነት እድርኮ መግባት አልነበረበትም ለምንድን ነው ገንዘቡን የገፈገፈው የልጆቹና ሚስቱኮ አንድ መንደር ሰው ሆኖለታል አባዬ አባዬ ሚስቴ ሚስቴ ባሌ ባሌ ተባብለው ከባበሩ ነበር አንተ ሹፍናቲ እኔ አልቀልድም እኔ ሴት ልጅ እናት ነኝ የዚህ ልጅ እናት ነኝ ነገም ይገጥማትና አላውቅ አቤት ፈጣሪ ይቅር በለኝ እሺ በኋላስ እንዴት ሆነ እስቲ ቀጥል በኋላ ያገር ሽማግሌዎቹማ ምን አሉ እቤት ያለችው ሴትዮ ሀዘኑን ተምራው እባካችሁ ተረጋጉ ሰልስቱ ሀጣ በኋላ እንነጋገራለን ብለው ሚስት ነኝ ልጅም ነኝ ያሉትን አረጋግተው ነገሩን ትንሽ መስመር ያስያዙት እንግዲህ ምን ይደረጋል ይሻላል እዚህ ውጭ ታዲያ ምን ይደረጋል ብለው እኔ አሁን ግራ የገባኝ እኮ የዝን ይዘን ስንሄድ ለማንኛይቱ ሴት ነው የሚባለው እናንተማ የሴት እድር አባል ናችሁ እድርተኛችሁ ደግሞ ቤት ያለችው ሚስት ነች ምን ተሰፈርተኛው ሲያስቀምጣቸዋል ብለሽ ነው ጎሽ ልክ ነው አፈር ብላ የድርሳህል ብለውት የማውቁትን አባት ዛሬ ሚስት ነኝ ልጅ ነኝ ብለው ተሰብስበው ሲመጡ ምን ይደረጋል ብለ ነው አይ ሰው ሁሉ ጠንካራ እኮ ነው እኔ ነኝ እንደው ማረባ ሰው ነኝ እንደው አሁን ባንዲ ሚስት እዚህ ተቆራምጅ ያለሁት አቤት አልሰማሽ ብሎኝ ነው ትደግምልኝ ሰምተሻል ባክሽ አዎ ሰምቻለሁ ግን ምን ለማለት ፈልገ ነው ጂጂ ምን ሆነልሽ ሰናይ ደሞ አንቺ ጅልሽ እንዴ አረ እንዴ እኔ ለቀርልኝ አልኩት እንዴ ምን ተወራልኝ ኖ እንደዛ አይነት ቀልድ አልወድ ባፊ ጠፉ በለፈለፉ ይላል ያገሬ ሰው ሲተርት ስማ ሰው እኮ የከንፈሩ ፍሬ ነው የሚበላ እንዴ ምን ለማለት ፈልገ ነው እኛም ሰልተና ወይዘሮ ሰናይት ባሻ ቀልድ አርገልት ነግረኝ የፈለከው ቁም ነገር አለ እንዴ እንዴ አንቺ ምን ነክቶሽ ነው አመረርሽው እኮ ከኔ በፊት የተደረገ ነገር ከሆነ እስካሁን ድረስ ባለመናገር ቅርሰኝ ሆናል እንጂ ምን አደርጋለሁ እስቲ ነገር ይልስማ እሺ ታንቺ በኋላ ተሆነስ እኔ ካንተ ቤት ገብቼ ሚስቱኝ ወልጄ ካበቃው በኋላ የተወለደ ከሆነ ግን እንታያል አርጌው ከሆነስ ባሻሙት እገልሃለሁ ግጥም አርጌ ገድዬ እኔም አዘንተኛውን ነጭ ልብስ አልብሼ ባዝማሪ እልልልልል እያስባልኩ እያዘፈንኩ ነው ማስቀብር አራራ እንደሱ አይደረግም ተሰነት በእውነት አይደረግም እንዴ አገር ጉዲልሻል ልክ አይደለሽ እዴ አገር አብሮኝ አልተዋረደ አይደለም ጉል ቀርቶ ጉዲት ለምን አይለኝም እንዴ ይውል አደርጋለሁ ስል አደርጋለሁ ካደረግሽው ስጭኛ ማዬ ምኑ ነው መሰጥሽ ቢጎዲኑ እዴ አራ አንድ በለኝ ያማታል እንዴ ይችልች ምን ነሻል ኔ ቁጭ በይ እናት ነናቴ ኩጨ እናት የለልየ ኩጨ እንዴ የወሬ አምሮት እኮ መጥፎ ነው ካልወጣ ይሄ ወድጋሽ ገብቶ አንጀትሽንም ጣፊያሽንም ጉበትሽንም እንዴ ሪህል ይዚ ይችላል እኮ እናቴ እንዴ ምን አለግ እኛን ወሬ ስናወራ ለመስማት እንዴ እንደምትጓጉ ጠመኔ ይዞ ተማሪ ቤት የሚያስተምረው መምህር እንዴ እንዴ ብለሽ ብትሰሚው እይ ጠመኔ ምንድነው አረ በባሻሙት ጠመኔ አታውቂም አረ አላቅም የት ነው ለሽ ምትመጪው ክላስ የሚከልስ ይከልስ አባሽ ታዲያ መምሩ ጥቁር ሰሌዳ ላይ በምንድን ነው የሚጽፈው ጥቁር ሰሌዳ አረ ጥቁር ሰሌዳ ላይ ይጻፋል እ ታዲያ ምን ላይ ነው የሚጽፈው ንገሪኝ ዋይት ቦርድ አይ ሚን ነጭ ቦርድ ላይ ነው ዋሽ አየሻቸው አይደለ ከመሰልጠናቸው የተነሳ በነጭ ጠመኔ ነጭ ቦርድ ላይ ነው የሚጽፉት ወበዘው ይችላል አረ ጠመኔ አይደለም በፓርከር ኮ ነው የምንጽፈው ብላክ ፓርከር ታዩናቲ ታዩ እኛ ማልገባን አንቺ ማልገባሽ ግድ የለም ዝም ብለን ከምንደናቆር ነገ ትምርት ቤት መጣና ምን ላይ እንደምጽፉ አያል ኤክስኪዩዝ ሚ ማን ሱሲ ሚ ነገርኝ እስቲ እኛ ትምርት ቤት ልትመጪ አታደርጊውም ማይ አደርጋለች ሰሜ በእናትሽ ታፍሪ ይባታለሽ እንዴ ይሄ ጠቅላላ ቤት የሚከራየው እኮ ተሰብስቦ የሚከፈለው ላንቺ ተማሪ ቤት ነው አይደለም እንዴ ትመጣለች አዎ እንዴ የማንም ወላጅ እኮ ትምርት ቤት አይመጣም ስሚ አንዳንድ ወላጅ እኮ ልጁን የመወርወር የመጣል ያክል ነው ወስዶ ትምርት ቤት የሚጥለው እኮ እኔና ሚስቴ ግን ገንዘባችንን የት እንደምንበትነው ማወቅ እንፈልጋለን ትመጣለች አበቃ ሚገርም እኮ አንደኛ ደረጃ ስትማሩ ጥሩ ነበር የወላጅ ኮሚቴ ስብሰባ የምናምን ስብሰባ ብለው እንገናኝ ነበር ዛሬ ይሄው ብሩ የሚከፈለው በባንክ እንደገናኛም ደሞ አንጠራ በምንድን ቡክ ማንትስ የምናምን ፈርሙ ተብሎ በወረቀት ሆነ ሁሉ ነገር
ኮሙኒኬሽን ቡክ። ቴሌኮሙኒኬሽን ቡክ? ያራ አይደለም ማጊ። ኮሙኒኬሽን ቡክ ነው። ቴሌም በዩ ቡክም በዩ ያው ኮሙኒኬሽን ነው። በቃ አንቺም ተረጅል ካርልሽ ስተታለሽ እዚህ ላይ ዲያ ስተት ከባድ ስተታለሽ ዲያ ይውልሽ በስልክ ሲሆን ቴሌ ኮሙኒኬሽን በመጣፍ ሲሆን ደግሞ ቡክ ኮሙኒኬሽን እንደዚያ ነው የሚባልኩ። ላራ አባዬ ተሳስተሃል? በአስተብሪኝ ነኝ። ነይ ኒያስተ እና እኔ ተሳሳትኩ እና አሁን አንቺን የለታረሚ ልንገርሽ አንቺ ትንኝ አንቺን አይደለም አስተማሪሽን ጥሪው እውቀት የሚባለው ነገር አበጥሬ አነፍሼ አስከክቼ አስፈጭቼ አስወክቼ ጋግሬ ውስጡ ከተለታለ አጣጣዋለሁ ከፈለገ ምን ታወራለች ስሚ ደሞ ከኑሮ የተማሩት እውቀት አንጎል ውስጥ ገብቶ ቁጭ ነው የሚለው ለማንኛውም ችግር የለም ትምርት ቤትሽ ድረስ እመጣለሁ በቃ ጠብቂ እንዴ አረሳሹም እንዴ ለምን ትረሳለች እንዴ አትረሳውም ትመጣለች ደህና አርጋ ነው የምትመጣው ልንገርሽ ግድ የለሽም እንዴ ቸናተና ስሚ ለትምርት ቤታቸው ትርፉ ገንዘቡ ሊሆን ይችላል ለኛ ለወላጆችሽ ግን ትርፍ አንቺ ነሽ ምን ታወራለች እቺ ደሞ እንዴ ትመጣለች ትላለች ስሚ አሁን በቀደም ታላቆ እንድምሽ ትምርት ቤት ተጠርቻ እጄ ነበር ትምርት ቤት እንዴ ባሻ የትኛው ትልቅ ወንድሟ ወንድሟ ነው ወንድሟ የእንትናሜ የክርስትና ልጅ ባልወልደውም እኮ የመንፈስ ልጅ ነው ደሞ ከሰጋ ልጅ የመንፈስ ልጅ ይበልጣል የዳምጠው ልጅ ማለት እንዴ ተንጂ እቺ ዳምጠው ይትዶን አንተ የተጠራኸው እናቴ ቶናታ ዳምጠው ከሰማ ይገለዋል ብላኝ እኮ ጠርታይ ነው እንዴ ውይ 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 እሱ ሲገለዋል ተው አንድ ጊዜ እስክርቢቶና ኮቢጣልክ ብሎ እኮ በበርበሬ ያጠነው እኮ አንተ ማለት ተናት እንዴ ያለ ነገር የጨረቃ ያለ አንቺ ለውቀትሽ በጣም ሩቅ ነው በስተርጅና ተወልደሽማዬ እንዴ ባያትጅ እንዳደገ ልጅ እኮ ነው እየተንቀባረርሻለሽ የታቂዋለሽ እናቴ ዱላ ቀምሰሽ አታቂ ያራቃለሁ አባ አንቺ አቀምሻት እንዴ አረ የታቀምሻት እናት የት ብዬ አቀምሳታል እንዴ እንጨት ይቀመሳል እንዴ ለምን ቀምሰዋለሁ ያው ማታ ማታ አንተም ትይዘው አይደል አቃለው እኮ አባ ጎበዝ አያው ከሽዋ እውቀት በዛባት እኮ አንቺ እንጨት አይቀመስም ማለት አረ ደግ አይሰጥ ደግ ጅንጭ ጅንጭ ደግ ኮን ማን ነው ደግ አሃ አጀሪት ከተፎ እንደው ይሄን ቤት እኮ ጠቅላላ ቆጦሙን አሳደርሽው ሁነኛ ሰው ሳሊዛል መጣን ብዬ እኮ ነው ባሻይ አሁን ግን ሁነኛ ሰው አግኝቻለሁ ምንድነው ሴት ናት ተመላሻለሁ እንዴ አረ ወፍ ባሼ ብቻዋን ናት አንድ ወንድ ልጅ አላት ምንም ጣጣ የሌለባት የነቃች ነች እንዴ ባሻይ ታጥባ የተቀሸረች ነች ስሎት ይሁን መቼ ገባለሁ አለ አሁን ዛሬ ማለቴ ያው እናንተ ሽካላችሁ ማለት ነው አይ ችግር የለም እኔ እንኳን አንድ ጉዳይ አለኝ ወጣላለሁ ሰንያለሽ በሷለት እንነጋገራላችሁ ይመቾ ተባሽ እሺ አይ ቅቤ እሺ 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 አንተ ወንደላጤ ምን ብለህ ነው እሺ የምትለው ሴት ልጅ የደረሰች ቤት ውስጥ ተቀምጣ አረ ገና ነው አንድ ፍሬ ልጅ ነው ከእናቱ ጋር ነው የሚከራየው ነው ያለችው አንድ ፍሬ የተባለው ልጅ ነው የሚገባው ወይስ እናትየዋ ናቸው የሚገቡት እሱን ሲመጡ እንግዲህ ለያለው አጋውን ግን ተስማምቷል ለምትለው እሺ ቅድሜ የስንት ወር ነው የሚከፈለው እንዴ ያንድ ወር ነው እንኑር አንኑር በምን አውቀን ነው ልክ ከእግዚአብሔር ጋር ኮንትራክት የተፈራረምን እንመስላለን በሶስት ወር በስድስት ወር ስንል ቀዳሚውን ማን ያውቃል ደግሞ አንድ ወር ነው ሰብስበን ለሷ ትምህርት ቤት ነው እንከፍለዋለን ምንድን ይሄን ያህል እንዴ አሁን ባለፈ አበበን ተዚህ አይደልሽም እንዴ ምን ሆነሻል አንቺ የኛ ሽምግልና ሁሉ ገባን ያንድ አመት ካልሰጡ ይብሉ የነበሩ ኗሪ ተከራዮችን አራ 6 ወር ሰጡት ሁለት ቀን አልቆየም ሄደ ሞተ ወነት ያለ ደምን ድነው እንደዚህ ምን ገብገብ የተሳስበን እንኖር እንጂ ያን ዶር በቂ ይሁን እንግዲህ በእናቴ ቡና ሽማል ደረሰም እዚያ መከረኛ ለቅሶ ደርሼ ልምጣ ዛሬ ሳይገርመን ዝር ሳንል አሳለፍ ነው አይ አረ እንደው ተኝ እንደው ጉርብትና ሆኖብኝ እንጂ የሴትየዋን ሁኔታ ላይ በእውነት የልብ መሰበሯን ለተመለከተ መፈጠሩ ያስጠላል ያሳዝና ይይ አይ ተጫወተባት ዳለቂ አቤት አምላኬ ጠብቀኝ እኮ ነው ግን እንደው ሀፍቱ ይበቃቸዋል ለመከፋፈል ዴ
انقدي الناس بيسمعوا ما عفت ما تجودله يبيت مكينه على كاتشا ماليو على دمو هذا ما كذي اديس ابا ميلالو 3 مني باس بلا يال دمو ببنكم ديت غنزب ينورا دي الناس بيسمعوا ونته ما عفتو ما بقاچو نبر انكو للناس لليلا يطرف باشا غنزب كو كفنو اندو يسمعمالو بلا نو اني املو انت يا فاد ازي سوق لا مشات ليش تنشوا ايه وفرام مبوچ قالو مالو او ايه يمبل دي اسو يمساسلانو يترترالكو انت لموتل غاد منبر بلا يقچ بركو اندو اندي بلون باو لك غن اباتي اباتي على لمس انا اهو هنا ايوتكو عند ايوتاو انديت بلو انديوم باو بچا كلبس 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 كلبسو عند زيما ونتي نمشي سير اني انجتي دي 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 ايه فادي افر لبلا يوشما موت ونوبت اباتي اباتي اندايل كبادو نوبت ناتي من كدي ماچو يا زي زوت ناتي تو تقوت تا غتطال يهن يشلال جن كو كوچو اموت باشا لموتل ماچم ستغبا ابر بل تططتيل راسي نج اباتي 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 سر غورم يول دما ارتوين ناتي غورم سولو تسبسوا اباتي اباتي يمن كله سو اباتي يالكنا ودي ورد دارجي وندما لم وندما لم وندما لم مالچم كسو تي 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 وندما شما تانشش كو ما ما እሱ ረባክ አንተና እሱ ቆድሚያቹ አንድ ነው ተወልዱኛላ አንተ እኮ ትልቅ ሰው ነሽ እነቴ ማ ወነ ትልቅ ሰው እንዴ ትልቅ ሰው በዲሜን ባምሮም ትልቅ ነሽ አንተና እሱ እኮ አንድ ነው ብያቹ እኔ እኮ ራሴን ገዝቼ ምን ወረው እኮ እናቴ ላይ ስለምኖር ነው እነቴ እየተመከርኩ እየተገሰጽኩ ሳቸውና አንዴው ምን አንተም መቼም ባላንቱ አይባልም ለዛ ነው አንተ ምል አንተ ስለማይባል ሰውየው ማን በተው ተው በቃ በድሜ እኔ እናንተ በድሜ አልተባለ ተጋባን ጊዜ ሰው ላላምዳችሁ ብሎ ቤተሰቡ መጥቶ ቆጨ ብሎ ምንድነው ሊያርግ ብዬ ጠፋኝቃ እቴቴየ ብዬ ስጣራ እንደው ሰው ሁሉ ኦዋ አብሏቸው አይ አደነጋገጤ ደንግጭ አይ ትልቅ ስለሆኑ ነው ስል እንደገና ሳቅ ሰው ታይዞ ሞች ዝዝርሻል እኮ በሊድን ያም ቡናሽ ማይደርስም እናቴ ቆይ ቆይ አረ ስሙት ስሙት በመዳነ አንድ ስሚ ይሄ ወሬውን እኮ ይዤ ነው ወሬ ይዘን ቡና ነው ስት ጀት የሞይ ስመጣጣ አይ አይደለም ሄድ ሄድ ወደዛ ምን እኛ ላይ ቆይ ቆይ ታይ ታይ መጣ መጣ ቶሎ በል መጣ ጌት ወሪት ቶሎ ነስቲ አቤት ቁጭ ቁጭ ብለሽ እንደ ስፖንጅ የን ወሬ ትመጫለሽ አይደል የኔ ጆሮ ጠቢ ነስቲ እንስን ያንሹ ነንሹ አባትሽም ሄደ ቶሎ በይ ነይ እንዴ ማዬ ጆሮ ይጣባል እንዴ በልጅነት ያጥፍተሽኛል እንዴ በደንብ ነው ከጡቲ ወተት እንደጠባሽ ሁሉ ጆሮ ደሞ ኩኩ ምጥምጥ አርገሽ ጠፍተሻል ኩክ ደሞ ምንድነው አራራራራራ አንቺ ኩክ አጣውጪ በቃ ሂጅና ደፍተርሽና መጣፊያሽን አምጪ አንደኛ ኩክ ምን እንደሆነ በጡፍ ሁለተኛ ደግሞ ጆሮ መኮርኮሪያን አምጭና በተግባር አስተምርሻለሁ ተለበይ ተለበይ ሂጅ እሺ ሂጅ እስቲ በርታን ቋቋማን ተለበይ እንደው ዘንድሮ ምን ነው የሚማሩት ወይ መዳንያል እንዱ ምንም እኮ የሚያውቁት የለም የስና ነው ብቻው ነው ሰላም ሊሊ አራዳ ልጅ ፒስ ነው አለ እንዴት ነሽ ሰንሄስ አለች አንቺ ምን ነው በጤናሽ ነው እንዴ ዝምድነው አይበልጥም ወይ ምን ሆነሽ ነው የጠፋሽው ልክ ነው ሰንዬ ግን እኮ ስራ በስቶብኝ እንጂ ከናንተ የቀረበ ዘመድ ማን አለኝ ብሎ ነው ወነትሽ ነው ወነትሽ ነው እናቴ ውይ እንዴት ዋላችሁ እንደምን ዋሉ እንግዲህ እኔ ሰናይት ባላለሁ እቺ ደሞ ሊልዬ ልጄ ትባላለች ትርንጎ ባላለሁ አቤል ልጄ ነው ከላይም ከታችም የለውም ብቻኛው ልጄ ነው ውይ እኔን እናቴ እኔም እኮ አንዲት ናትችው አንዲት ሊልዬ ብቻ ነው ያለች ይሁን ክርስቶስ ራሱስ አንድ አይደል ወይ ወይ ወነት ነው ወነት ነው እንግዲህ አንዱን እንግዲህ አንዶችን ሺ ያድርግልን እንጂ ምን ይባላል ምን ይባላል መቼ ቤት ልታሳያቸው መሰለኝ መጣሻል በሉ እዩ ታሳያቸው አሳያቸው ወይኔ ሴትዮዋስ ታሳዝን በጣም በጣም እንደው ምን አልባት ኑሮ ይዟት ነው እንጂ እድሜዋ እንኳን በዛም ትልቃት መስለኝ ባሏ ሞቶባት ይሆን እንዴ አረ እንጃ እንግዲህ ሊሆን ይችላል ወይ ሞቶ ይሆናል ወይ ደሞ ካንዱ ባለ ተዳር ወልዳ ደሞ አላቅም ብሎ አባሯት ይሆናል እና ለምን አከሰው ማመልከቻ የሚጽፍላት አጥቶ እስቲ ይጻፍላት ገልቱ እንዴው ምን ጉድ ነሽ አንቺ እቺ እኔ ይመስለኛል አልኩ እንጂ አሁን እንዴው ነው በያወራው እንዴ እንዴው ምን አይነት ወሬ ነው የምታወሪው አልምጥ ያንቺ አይነቷ እኔ ሰናይት አልምጥ እኔ አልምጥ ደሞ ምንድነው አንቺ አማርኛ ትችልም እንዴ? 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 ወይ! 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 ወይ!
የዘንድሮ ትምርት ቤት እግዚአብሔር የጃችሁን ይስጣችሁ። ከልጆቻችን ጋር አራራቃችሁን አይደል? እናንተ እንግሊዘኛ ታስተምራላችሁ አማርኛ ይገባንም አናውቅም ይያሉ ይመጣሉ። ደስ ይበላችሁ። እግዚአብሔር ይፍረድባችሁ። አንቺ አማርኛ ተማሩም እንዴ? ንገሪኝ እስቲ። ብዙም አይገባንም ያው ግስ ተውላጣ ግስ በቃ ግስ ግስ ይበዛል እንጃ ብዙም አይገባንም። አቤት በቃ እንደዚህ ብለሽ ነው የምትመጪ? ግስ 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 ብለሽ በቃ ትመጫለሽ? ግድ የለም አማርኛን ከዚህ ትማሪያለሽ። አማርኛን አለማውራት ስልጣኔ፣ እንግሊዘኛ መናገር ደግሞ ዕውቀትና ጥበብ መስሎሽ ከሆነ እሱን አስጥልሻለሁ። ግድ የለም እኔ አይደለሁ። ምንድነው ትጫጩት እናት? ውይ ውይ አፈር በበላው ባሻይ። አረ ባክሽ እንደው ስለፈጠረሽ ጌታ ነጭ ከቀይ እንደው አማርጬ ገዝቼ ማበላው ጤፉን አፈር ልትበይ ነው እንደው ነውራ አይደለም? ውይ አፈር ልብላል አትበይም እንዴ? ለምዶብኝ ነው ባሻይ። ምን ሆነ መጣ እስቲ ንገረኝ። እጅ ቦርሳ ኤክስ ነው እንዴ? ከዛ ደዛ አለ እንዴ? መጣችሁ እንዴ? አያችሁት? አዎ ወጥተናል ቆንጆ ነው። እንዴ አያችሁት?